እንዴት ነሽ? ወይ ዋት እንዴት ነሽ? ሰላም ነው? እንዴት ነው? ሰላም አስተባብክሽ ትንሽ? አረ ችግር የለም። እንዴት ነው? እንዴት ነው? ቀዝቀዝ ያለ። እሺ እንዴት ነው? አለ እግዚአብሔር ይመስገን። ስራ ነው ያለው። እንዴት አይነት ቀና ልጅ መሰለሽ? አስተሳሰቡ ጸባዩ በዛ ላይ በቃ ምንም አይነት ሱስ የለበትም። እስኪ ማል ሚካኤልን ጥሩ ነው አይጠጣም። ሚካኤልን ስለሽ እንዴ አይቅምም አያጨሱም። አረ ለክቻ ያደርጉ ኳስ አይወድም። ኤ ቼልሲ ማንቸስተር ምናምን አይ አረ በፍጹም ይሄ እንደውም ኳስ የሚያስ በጣም ነው የሚያበሳጨው። ይገርምሻል ወይ አሪፍ ነው በጣም ጥሩ በቃ ከጠራውና የየግላ መልካከታችንን ገምግመን ለሚቀጥሉት 5 አመታት አቅማችንን አቀናጅተን በአጋር ተባብረን መቆየት ከቻለን አሪፍ ነው። ምንልሽ ማለቴ የሚቀጥሉትን አመታት ተቻችለን አንተ ትብስ አንቺ ትብሽ ተባብለን በየጊዜው ሂስ እየተስጣጣን ሂሳችንን እየዋጥን አብረን መኖር ከቻለን ጥሩ ነው። በቃ ደውልልሽ ሳይሻል አይቀር። ኦኬ ደውልሻለሁ። ደውልልኝ። እሺ የሚቀጥለው ስብሰባችሁ መቼ ነው? ስብሰባ ማለቴ ቀጠሯችን። በቃ ነግረውና ደውልልሽ ሳይሻለቀም ደውልሻለሁ። ኦኬ ቀጠሮ ከመያዛችን በፊት ደውላ ስለምን ወያይበት አጀንዳ ታሳውቀኝና እንገናኛለን። እሺ እሺ ቻው። እሺ ሄሎ አቤት ታዲያ አስረጀዋ ታውኛ ታውኝ እስቲ እንዴ ሜሪ መሰራት ያለበት ነገር በሙሉ ይሰራ። እሺ አመሰግናለሁ። ቅርታ በጣም ይቅርታ። እና እሺ ይቅርታ እኔ በጣም ሄሎ በቃ አዎ በቃ ነገ ግዴል ግዴል በቂ ገንዘብ አለ ኪስ ውስጥ በቂ ገንዘብ አለ። እሺ አመሰግናለሁ በጣም ይቅርታ። አቤት አንዴ ልናገር እስካሁን እንደገመገምኩሽ እኔ እናንተ አብሮን ዘላቂ ሰላም ያመጣ አይመስለኝም። አልከበኝ እንዳጠናው ሁኔታ የኪራይ ስብሰባ አይነት ነው አካሄድ የኒው ሊበራል ሲሆን ለኔ የማይስማማ መልካከት ነው ተራምደው። እንዴት ነው ነገሩ? እኔ እናንተ በአጋርነት ሳይሆን በተለያየ ጽንፍ ሆነ ልንኖር እንጂ በአጋርነት ልንቀጥል ምን ይችላል አይመስለኝም። ሳይክ ፊትክ ላይ ጭራሽ ደስታ የለም። አንተ ያለፈውን ጊዜ ናፋቂ እንጂ የፊቱን ብሩህ ስራት መታይ አይመስለኝም። እንዴት መሰለሽ ምናልባት አመለካከትን አስተካክለህ መርዶ ነጋሪ ፊትቶ ደስታ አብሳሪ ገጽታ መታሳይ ከሆነ ግማሽ መንገድ መጥቼ ልቀበል እችላለሁ። መንገዱን ጨርቅ ያርግልህ። ጭሳካ ሄዶ አጻረ ዲሞክራሲ ነው።